በተለያዩ ማህበራዊ ሁኔታዎች ውስጥ የሚፈጠሩ ችግሮችን ለመፍታት በዛውም ደግሞ ትርፍ ለማግኘት የሚቋቋሙ ድርጅቶች አሉ። እንዲህ አይነቱን ሐሳብ የሚያመጡም ማህበራዊ ስራ ፈጣሪ ይባላሉ። ሁልጊዜ ነገሮች ሁሉ በፒውር ቦነ ወይ ደግሞ በገንዘብና በሚሰጠው ፕሮዳክት ወይ ደግሞ በሚሰጠው እቃ አይለካም። ሁልጊዜ ለምሳሌ አንድ ሰው ስክሪፕቶ ገዛለው ቢል የስክሪፕቶ ዋጋ አለ፣ ስክሪፕቶን የሰራው ሰው አለ። እሱ ላይ የራሱን ትርፍ ጨምሮ ይሸጣል። ሁሌ ትራንዛክሽኖች እንደዛ ይሆኑ። ስለዚህ ኢምፓክት በአማርኛ ከገንዘብ ትራንዛክሽን በተጨማሪ ለምሳሌ ህይወት ላይ የሚሰሩ ሰዎች ወይ በህክምና ላይ የሚሰሩ ሰዎች የሚያመጡት የህክምና ለውጥ ለህክምና ተቀባዩ ወይ ለህመምተኛው ይመዘናል። እሱ ነው ኢምፓክት የሚባለው። ለምሳሌ ትምህርት ላይ ብንወስድ ትምህርት ሰዎችን ይሰራል። ትምህርት በትክክል ካልተሰራ በትክክል ያልተሰሩ ሰዎች ገበያ ላይ ይመጣሉ ማለት ነው። ስለዚህ አንዳንዴ ኢምፓክትም አንዳንዴ ለውጥ ይሉታል። በጣም አስቸጋሪ ነው ዲፋይን ለማድረግ በአማርኛ። እሱን የሚያዩ ሰዎች ስራ ነው። እሱን ችግሩን አይተው ችግሩን አድሬስ ለማድረግ ችግሩን ለመፍታት የሚሞክሩ ሰዎች ናቸው ማህበራዊ ስራ ፈጣሪዎች የሚባሉት። በአፍሪካ በተለይም ደግሞ በምስራቅ አፍሪካ ድርቅ ተመላልሶ ሲመጣ ይስተዋላል። ይህም በህፃናት ላይ እስከ ሞት የሚደርስ አደጋ ሲሆን ችግሩን ለመፍታትም ከአመታት በፊት የተቋቋመው ህሊና ገንቢ ምግቦች ምድቡ ከማህበራዊ ስራ ፈጣሪ ነው። ኢትዮጵያ ውስጥ በጣም ብዙ ህፃናት በምግብ እጥረት የተጎዱ አሉ። ከቆመታቸውም ከእድሜያቸው ጋር ያጠሩ ህፃናቶች በጣም ብዙ አሉና እነዚህን ትሪት የሚደረግበት ምግብ ይሄ ዋንኛው ፕሮዳክት ይሄ ነው በእርዳታ ድርጅቶች ዘንድና ለነዚህ ድርጅቶች ይሄንን ሎካሊ ማምረት ከአየር ለአየር ትራንስፖርት ያወጡት የነበረውን ፕሮዳክት መቀነስ ወጪ መቀነስ ነው። በአገር ውስጥ ሲመረት ደግሞ በተፈለገበት ሰዓት በአጋጣሚ ኢመርጀንሲ ቢኖር አሁን ለምሳሌ ጦርነት አለ ሀገሪቷ ላይና እንደዚህ አይነት አጋጣሚዎች ወይም ደግሞ ድርቅ ቢከሰት በሰዓቱ በተፈለገበት ሰዓት እንዲገኝና ህጻናቶቹ በተፈለገበት ሰዓት እንዲታከሙ ስለሚያግዝ ሰዓቱ አስፈላጊ ነው። እዚህ መኖሩ በጣም ይጠቅማል። ይሄን አስበን ከዩኒሴፍ ጋር ሎካሊ እንዲመረት ሞከርን። ይሄንን ፕሮዳክት ከ2007 ጀምሮ ያመረት ነው እንገኛለን። ድርጅት ሲቋቋም በምግብ እጥረት የተመጣጠነ ምግብ እጥረት የሚሞቱ ህጻናቶችን ቁጥር ለመቀነስ ታለመ የተቋቋመ ነው። ስለዚህ የምናመርተው ምርት ቀጥታ የሚሄደው ታርጌት ማርኬቱ በድርቅ ለተጎዱ ወይም ደግሞ በተመጣጠነ ምግብ እጥረት ለተጎዱ ህጻናቶች ከ6 ወር ጀምሮ ለነሱ የሚደርስ ምርት ነው ማለት ነው። በዋናነት ደንበኞቻችን የዩኤን ድርጅቶች ይገኙበታል። ደብሊውኤፍፒ እና ዩኒሴፍ ተቀዳሚ ቦታውን ይዛሉ። ቀጥሎ ደግሞ እንደ መንግስት ለመድኃኒትና ቁጥጥር የመሳሰሉት ሆስፒታሎች እና አገር በቀልና አገር አቀፍ የበጎ አድራጎት ድርጅቶች ናቸው ደንበኞቻችን። ቀጥታ ምርቱም የሚሄደው በድርቅ ለተጎዱ ህጻናት ሊሆን ይችላል ይሆናል ማለት ነው። የሚደረገው ጥንቃቄ አንድ ምርት ከሚገባበት ጀምሮ ያለውን እያንዳንዱን ነገር በጥራት ቁጥጥር ላይ ነው ያለፈ ያለው። ድርጅታችን እጅግ ነው ደረጃውን የጠበቀ ስራ ነው እየሰራ ያለው። የኳሊቲ የራሱ ሆነ አለው፣ ዲፓርትመንቶች አሉ። በየክፍሉ ጥራት ያለው ሁኔታ ነው የምንሰራው። ግባቶች ከጥሬ እቃ ጀምሮ እስከ ምርት ግባት እስከሚደርሱ ድረስ የኳሊቲ እንትናቸው በተጠበቀ ሁኔታ ነው እየተሰራ ያለው። ስንነሳም የተነሳ ነው በህፃናት ምግብ እጥረት ዙሪያ ለመስራት ነበርና ይህንን ችግር በሎካል ፕሮዳክት ለመፍታት ነበር፣ በሎካል አገር ውስጥ በተመረተ ፕሮዳክት ለመፍታት ነበር። ስለዚህ አንድ ችግር ፈቺ የሆነ ፕሮዳክት ይዘን ነው ለመምጣት ያሰብነው የነበረው። ይህንን ፕሮዳክት ስናገኝ ከፈረንሳይ በቃ ኦልሬዲ አሰራሩን የለወጠ የተሟላ ንጥረ ነገሮችን የያዘ ህፃናቶችን በሁለት ወር ውስጥ ከኦልሞስት ሊሞት የነበረን ህፃን ወደ ሙሉ ሰው ሊመልስ የሚችል ፕሮዳክት ነው እና ይህንን ፕሮዳክት ስናገኝ በቃ አገር ውስጥ መመረት አለበት፣ ይሄ ኢትዮጵያ ውስጥ በጣም አስፈላጊ ነው። ኢትዮጵያ ውስጥ ብቻ ሳይሆን በአጠቃላይ ለምስራቅ አፍሪካ በዚህ አይነት ምግብ እጥረት የተጎዳ ህብረተሰብ ያለበት ድርቅ በተከታታይ ሊያጋጥመው የሚችለው አካባቢ በመሆኑ ይሄ ፕሮዳክት መመረት አለበት ብለን የተነሳ ነው። ኢትዮጵያ ስራ እንደዚህ አይነት ችግር የምትፈታው በሶስት መልኩ ነው። አንድ ማንኛውንም የማህበራዊ ችግር
ገቨርንመንት መንግስት መፍታት አለበት ብሎ ብዙ ሰው ያምናል። ማህበራዊ ችግሮችን በነፃ መንግስት እየሰጠን ማግኘት አለብን ብሎ ያምናል። ትክክል ነው። ግን መንግስትም ደግሞ ያንን የሚፈታበትን ገንዘብ ከየትም አያመጣም፣ ከህዝቡ ነው የሚወስደው። ስለዚህ መፍታት አለበት ብሎ ቢያምንም እየተፈታ ነው የሚለውን ጥያቄ ደግሞ አብረን እንጠይቃለን ማለት ነው። ሁለተኛው አፈታት በኤንጂኦ ነን ገቨርንመንት ኦርጋናይዜሽን ነው የሚፈቱት። ብዙ ችግሮች አሉ፣ ብዙ ኤንጂኦዎች አሉ እንደዚህ አይነት ማህበራዊ ችግሮችን የሚፈቱ ማለት ነው። ሶስተኛውና ሪሰንትሊ የመጣው ደግሞ ሶሻል ኢንተርፕረነር ነን ብለን የመጣ ነው ደግሞ በፕራይቬት ሴክተር አደረጃጀታቸው በፕራይቬትሊ ለምሳሌ ሶል ፕሮፕራይተርሺፕ ሆነ ግለሰቦች የሚያቋቁሙ ድርጅት ፒኤልሲ ሊሆን ይችላል፣ ወይ አሶሲዬሽን ሊሆን ይችላል፣ ወይ ደግሞ ሼር ካምፓኒ ሊሆን ይችላል። ግን የሚፈቱት ማህበራዊ ችግርን ነው። ሌላኛው በማህበረሰባችን ውስጥ እንደ ክፍተት የሚታየው ነገር የተለያየ የጤና እክል ያጋጠማቸው ወገኖች ወደ ሕክምና ተቋም የሚወስዱ አምቡላንሶች ብዛትና ጥራት አለመኖር ነው። ይህንን ክፍተት ለመሙላትም የተቋቋመው ጠብት አምቡላንስ ምድቡ ከማህበራዊ ስራ ፈጣሪ ሲሆን በርካታ ችግሮችን ለመፍታት እንቅስቃሴ ጀምሮ ትርፍም እያገኘ ከትንሽ ተነስቶ ትልቅ ደርሷል። አንድ አምቡላንስ ነበር ያለው፣ አሁን 14 አምቡላንስ አሉ። ቻውት ከ14 ውስጥ አምስቱ ቤዚክ ናቸው የሚባሉት፣ አምስት ስድስቱ ደግሞ አድቫንስ ላይፍ ሳፖርት የሚሰጡ ናቸው ያሉት። ያ ማለት ምንድነው? የመጀመሪያ ህክምና እርዳታ የሚሰጡና የላቀ አገልግሎት የሚሰጡ አምቡላንሶች ነው ያለ። በአሁኑ ሰዓት ደረጃ በመጀመሪያ ስንጀምር ግን ቤዚክ የመጀመሪያ ህክምና እርዳታ ብቻ ነበር። ከሆስፒታል ወደ ሆስፒታል፣ ከቤት ወደ ሆስፒታል ነበር የምናደርሰው። አሁን ከሆስፒታል ወደ ቤትም፣ ከሆስፒታል ወደ ክፍለ ሀገር የምናደርስበት ማሽን የተገጠመ ብቸኛ በኢትዮጵያ ውስጥ ያለ ማሽን መኪናዎች አለ፣ እኛ ብቻ ነው ያለ። ማን ያዝሳለ? ጤና ይስጥልኝ፣ ጠብት አምቡላንስ ምልርደው? አዎ ጠብታ ነው የደወሉት። ይሄ የምታዩት ክፍል ዲስፓች ሴንተር ይባላል። የምንሰራው እዚህ ምንድን ነው፣ ሶስት አይነት ስልኮች አሉን። ሁለት የሞባይል ስልኮች ሲሆኑ አንደኛው ደግሞ የመስመር ሾርት ነበር አለን 8035። በእነሱ ስልክ አማካኝነት ጥሪ ይመጣል። 24 ሰዓት ነው የምንሰራው። የአምቡላንስ አገልግሎቱ 24 ሰዓት ክፍት ነው። የምታዩት እንደዚህ ጥሪ ሲመጣ ጥሪ ተቀብለን ኬዙን ምን እንደሆነ ኬዙን ጠይቀን ዲስፓች ከማድረግ ጀምሮ ልጆቹን ከማሰማራት ጀምሮ ከዚህ የምታዩት እንደዚህ አይነት ፎርም አለን። ፎርሙ ላይ አድሬስ እንጽፋለን፣ ያሉበትን ቦታ ከመኖሪያ ቤት ከሆነ ከሆስፒታል ከሆነ ኬዙን ጠይቀን እንደ ኬዙ መኪኖቻችንም ስለሚለያዩ እንደ ኬዙ ሁኔታ ከዚህ ዲስፓች እናደርጋቸዋለን ማለት ነው። ሁለት አይነት አምቡላንስ እኛ ጋር ያለን ቤዚክ እና አድቫንስ ብሎ የምንጠራቸው። አሁን ከቤዚኩ የሚለየው እነዚህ አድቫንስ ተብሎ የሚጠሩት ናቸው። በማሽን ላይ ያለ ታካሚዎችን የምናጓጉዙበት መኪና ነው። ይሄ ማሽኖቹ እነዚህ ናቸው፣ እንዳለ ያሉት ማሽኖች እነዚህ ናቸው። መካኒካል ቬንቲሌተር ተብሎ አንድ ሆስፒታል ላይ የሚገጠም ማሽን ይሄ ያለው ማለት ነው። ሆስፒታል ላይ ያለው ይሄ ምንድነው? ታካሚው የማሽን ላይ ያለ ታካሚ የምናጓጉዝበት እንትን ነው። መካኒካል ቬንቲሌተር ተብሎ ይጠራል። ይህን የምናጓጉዝበት ነው። ለምን አይነት ሰው ነው? ለምን አይነት አደጋ ለደረሰበት ሰው ነው የሚያገለግለው? ይሄ መተንፈስ የተቸገረ ሰዎች፣ ጎማ የገባላቸው ወይ ደግሞ ኢንቱቤሽን ተደርገው መተንፈስ የማይችሉ ሰዎች፣ የተገጠመላቸው ሰዎች ላይ በዚህ አጓጉዘን የምናጓጉዝበት መሳሪያ ማለት ነው። ስለዚህ ሳምባ በመደበኛ ሁኔታ አየር መቀበል ሳይችል ፓምፕ የሚደረግበት ነው። በጣም ትክክል። እሱ ነው፣ እንደዛ ነው የሚያገለግለው። እነዚህ የበሽተኛው ሞኒተር የምንከታተልበት በሽተኛው ሁኔታ የምንከታተልበት እንትን ናቸው፣ መሳሪያ ናቸው። እዚህ ጋር ያለውን ነገር የልብ ምቱን መቋረጡ አለመቋረጡን፣ የደም ግፊቱ ትክክል ነው አይደለም የሚለው ነገር፣ የሙቀት መጠኑ እንትን ነው። ድንገት መንገድ ላይ ይሄድን የታካሚያችን የመተንፈስ አካል ቢቋረጥ ማለት ነገር እንዴት እናስነሳው የሚለው ነገር ማሽን አለ። ይሄ ኤዲ ተብሎ ይጠራል። ኤዲ ተብሎ የሚጠራ ማሽን አለ። ይሄኛ ማሽን እዚህ ላይ ያለው የህክምና ባለሙያዎች ሁለት ናቸው እዚህ ላይ የሚኖሩት ከሌሎች የምንለየው ሁለት የህክምና ባለሙያ ነው የሚኖረው። አንድ አንስቴስ አንድ ፓራሜዲክ ይኖረናል። ሁለቱን ሰዎች እንተናሻ ሟት እንችላቸው እነዛ። በዛ መሰረት የአንድ ታካሚያችን እንደ ልቡ እንደ ድንገት ቢያቋርጥብን እንዴት እናስነሳዋለን? መሳሪያ የሚጠቅመን ነገር ነው፣ የሚያግዘን ነው። ሰውየው እንትን ላይ እንጣጥፍለት ነው ገሄድ ያደረገና በዛ መሰረት ሰውየው ለማስነሳት እንሞክራለን ማለት ነው። ማስነሻችን ይሄ አንዱ ይሄ ነው። ነገር ግን ይሄ ነው ማለት ነው። እዚህ ጋር የህክምና እቃዎች እንትኖች አሏቸው። እነዚህ ቅምና የምንፈልጋቸው የምንፈልገውን ነገር ከዚህ የሳቢ የምንጠቀመው ነገር ነው። መደበኛ ኦክሲጅን የምንጠቀም ከሆነ ሁለት አይነት ፍሎሜት ይኖረናል። ይሄ ቢበላሽብን ይሄ መጠቀም እንዳለብን የሚያስረዳን ሁለት ሁለት ሁሉ ነገር ላይ ሁለት ሁለት ደብል ነገር ነው የምንይዘው። ሰው ሰራሽ ነገር ስለሆነ እነዚህ ሁለት ሁለት ነገር እንይዛለን። በዚህ እንጠቀማለን ማለት ነው።
የየድ መዳይስ ቢያስፈልገው ታካሚያች ማነገና ፍሉድ ቢያስፈልገው ማነገ የሚለው ነገር ሲኖር ደግሞ ፍሉዶች አወጣን እዚህ ጋር ቀጥለን እዚህ ላይ አንጠረጥና ለታካሚያች ፍሉድን ሰጣለን ማለት ነው። ለታካሚያስፈልገው ነገር ካለ ፍሉዶች እንደ ሁኔታውና እንደ አስፈላጊነት የሚሰጣን ፍሉድ እዛ ጋር ያለው የለቱ ተረኛ ማተኛ አሰሳርጎ ይመርጦ ይሰጣል ማለት ነው። ይሄ ነገር እዚህ ላይ ያለው ሌላስ ሜዲኬሽን ቢያስፈልገው መዳይስ ደግሞ ቢያስፈልገው ቢባል ደግሞ መዳይቶችም እዚህ ጋር አለን። ለህክምና ባለሙያዎች የሚያስፈልገው ለአንድ ታካሚ የሚያስፈልገው መድኃኒት መጉላ እዚህ ውስጥ አለ ማለት ነው። እዚህ ውስጥ ያለው መድኃኒት እዚህ ውስጥ ያለው ነገር ሌብል አላቸው ብሉ ነገሮች በዚህ መሰረት መድኃኒት እያወጣ እንሰጠዋለን ማለት ታካሚዎች ነው። እዚህ ጋር የተለያዩ ትሪንጆች ማነገ መድኃኒቶች ማነገሮች አሉ እነዚህ ናቸው አሉ እንትን ያለ በዚህ መሰረት እንጠቀማለን ማለት ነው። በዚህ እንደዚህ እየሰራ ያለ ይሄ ማሽን ላይ ያለ ይሄ ማሽን ቢያቋርጥብስ እንዴት ነው አለ አሁን ዳጋጠመ የኤሌክትሪክ ሲስተም ቢያጋጠመ ሁለት አይነት ማሽን ነው የምንጓዝ አንድ መኪና ላይ ይሄ ፖርታብል ነው በባትሪንግ የሚሰራ ነው በባትሪንግ የሚሰራ እዚህ ገጥመ ነው ይሄን ያቀለ ነው ይሄ ማሽን ቢበላሽ ኤሌክትሪክ ሲስተም ቢቋረጥ እንት ቢለን እዚህ ላይ ገጥመ ያንን ታካሚ ያለምን ችግር ያለምን ተቀቀል የተፈለገ ቦታ እናደርሰዋለን ማለት ነው። ይሄ ኤሌክትሪክ ሲስተም አንዳንዴ ይበላሻል መንገድ ላይ ይሄ በመንገጃ ግብ ይሄኛው ግን በቂ የሆነ ነገር በባትሪን ጋር የሚንቀሳቀስ ሆነ ለታካሚያች እዛ ይገጥመ ነው እዚች ጋር አስቀምጠናት ታካሚ ይሰጣል ማለት ነው። ይሄ ማለት ቬንቲሌተር ለኮቪድ ጊዜ ጥራት እየተፈጠረው እንደ ሀገር በሀገራችን ላይ እንደ ኢትዮጵያ መንግስት ላይ ትልቁ ችግር ነበረው ምንም ዝግጅት ባልነበረበት ሳለ በኢትዮጵያ የመጀመሪያው ብቸኛ የሚከካ ቬንቲሌተር ነበረ የኛ መስራት ብቻ ነበረ። ለመንግስቱ የመጀመሪያ ዳታ ያደረገው እኛ ነን። ለምሳሌ አቅም የሌላቸው ሰዎች በጣም ብዙ አለ ምን ሰራው ማለት ነው። አቅም ከሌላቸው ወይም ደግሞ ጠርተው ገንዘብ የለኝም ይለዋል እኮ ኢመርጀንሲም ሲሆን እኛ ስለ ገንዘብ አናነሳም መጀመሪያ ሰውን ማዳን ነውና ኢመርጀንሲ ከሆነ ስራው ስለ ክፍያ አናነሳም። ክፍያችንንም ከዚህ አስጠንቅቀን ይሄን ያለ ምናስከፍለው ብለን እንደዚህ አይነት አቅም የለኝም ካሉ በዲስካውንትም ይሰራል በነፃም በዶኔሽንም እንሰራው ስራ አለ በጣም ማህበራዊ ስራ ፈጣሪዎች ከስራቸው የሚያገኙትን ትርፍ እንሞላዋለን ላሉት ማህበራዊ ችግር መልሰው ኢንቨስት ማድረግ እንዳለባቸው ይታመናል። ጠብታ አምቡላንስም በሂደት ሌሎች የጤና ችግሮችን ለመፍታት እየሰራ ነው። በጠብታ አምቡላንስ ውስጥ የተለያዩ ሜዲካል ኢኩዊፕመንት የሚዘባቸው ፈርስት ኤድ ኪቶች በፊልድ ስራ ላይ የሚውል ትራማ ቫጎች በአነስተኛ መጠን በከፍተኛ መጠን የምንጠቀምባቸው የትራማ ባጎችን እንሰራለን። ባንዴጅ ማክስ በኮቪድ ኬድ ጊዜ ለሴፍቲ የምንጠቀምባቸው ሙሉ ልብሶች እንዲሁም የስትሬቸር ቤልቶች እና የተለያዩ ኢኩዊፕመንቶችን እንሰራለን። አደጋ በተከሰቱ ጊዜ ምንድነው እሱ መድረስ ያለባቸው ቅድመ ሆስፒታል አገልግሎት ተብሎ የሚባላል። ይሄ አገልግሎት በሀገራችን የተለመደ አይደለም። ነገር ግን ጉዳቱ እንዳለ ሆኖ አገልግሎቱ የተለመደ አይደለም። ስለዚህ ይሄንን አገልግሎት ክፍተት ስላለ ይሄንን ክፍተት በተሳለጠና በእውቀት በታገዘ መንገድ እና ሀገር አቀፋዊና እንደገና ደግሞ ዓለም አቀፋዊ ጥራቱን በጠበቀ መንገድ ማለት ነው ከዛ ጋር በተሳለጠ መንገድ ማህበረሰቡንም ሀገራችንንም ከዛም አፍሪካንም በዚህ መንገድ ለማስጓዝ የተመሰረተ ኮሌጅ ነው። አምቡላንሶቹ እንግዲህ ያው እንደምታዩ ከድርጅቱ ጋር በተዋዋለው መሰረት ከጤና ጥበቃ ሚኒስቴር ወደ 20 አምቡላንስ አካባቢ ነው የሚመጡት። ከዛ ውስጥ የመጀመሪያዎቹ ዙር እንደምታዩ 3 አምቡላንሶች አሉ እዚህ ግቢ ውስጥ። ከነሱ ውስጥ በዚህ መልኩ በመጀመሪያ ደረጃ እንደዚህ አልነበሩም አምቡላንሶቹ ሲመጡ ይዘታቸውም እንደዛ አልነበረም። ደረጃውን የጠበቀ አንድ አምቡላንስ ሊያሟላ የሚገባውን ነገር አሟልተን ወደ ስራ እንዲገቡ እያደረግን ያለ ነው። በተጨማሪ ምንድነው በዚህ አምቡላንስ በመሰራበት በእንደዚህ አይነት ስታንዳርዱን በጠበቀ አምቡላንስ በመሰራበት ጊዜ ተጨማሪ ከውጪ የሚመጡ ሰዎችም የሙያ ልምድ ልውውጥ እናደርጋለን። እነሱም እየመጡ ነው። ከነሱ ጋር ሆነን ተጨማሪ የሚያስፈልጉትን ነገር በማሟላት አምቡላንሶቹን ደረጃቸውን ወደ ተጠበቁ አምቡላንሶች ለማድረግ ነው እየሰራን ያለ ነው።
ከነዚህ ደረጃዎች ውስጥ የመጀመሪያው ነገር ብለን የምንለው የመጀመሪያ ህክምና ሰጪ ተብሎ ይባላሉ። ከዛ ደግሞ የመጀመሪያ ግብረ መልስ ሰጪዎች ወይም ፈርስት ሪስፖንዳንት ይባላሉ። ከዛ ደግሞ ኤምቲኤ ኤምቲቢ ይባሉና ከዛ በኋላ ደግሞ ፓራሜዲክ ተብሎ ይባላሉ። ስለዚህ እኛ አሁን እነዚህ ስልጠናዎች በመናሰለጠናቸው ጊዜ የመጀመሪያ ነገር የሚሰለጥኑት በነፃ ነው የሚሰለጥኑት። ሁለተኛ ነገር ደግሞ በነፃ ስለሰለጠኑ ብቻ ዝም ብለን የምናገበሰብሰው ሳይሆን ምንድነው እሱ ነገር አንደኛ ነገር ፍላጎት አላቸው ወይ? ሁለተኛ ቢሰለጥኑ ራሳቸውንም ሀገርንም ይጠቅማሉ ወይ የሚለው ነገር ሁለተኛ ነገር ይገባል። ሶስተኛ ነገር በስልጠናው በኋላ በተራዘመ መንገድ እዚህም ሆነ ሌላውም ማህበረሰብ ይረዱ የሚችሉ አይነት ነገር ነው እናሰለጥናቸው። ስለዚህ ከምን ጀመረናል ማለት ነው እሱ መገልገል ካለ ማገልገልና መገልገል ካለበት ማህበረሰብ ማለት ነው። ችግር በገጠማቸው ጊዜ ኤኒ ታይም በየትም ቦታ ላይ አሁን በተሰማሩበት ቦታ ላይ በሄዱበት መንገድ ላይ ችግር የገጠመው ሰው ቢያገኙ ሊረዱ በሚችልበት ደረጃ ሰልጥናቸዋል። ከዛ እንቀጥልና ደግሞ ምንድነው እሱ EMT level 3 ወይም ደግሞ EMT የድንገት የቅድመ ሆስፒታል ድንገተኛ ባለሙያ ደረጃ 1 እና ደረጃ 3 እና ደረጃ 4 ተብሎ ይባላል። ስለዚህ ደረጃ 3ን አስጀምረናቸዋል ማለት ነው። ከዛ እንቀጥልና ደረጃ 4 እና ሰለጥናቸዋል። ከዛ ደግሞ ወደፊት ራዩ ስላለን ፓራሜዲክ የሚባለውን ነገር ደረጃ ደግሞ እናደርሳቸዋለን ማለት ነው። እንደምታዩት እዚህ ጋር በሹፌሩ ጀርባ ላይ ያለው ኮምፓርትመንት አለ። የሜዲኬሽን እቃ መያዣ ወይም ደግሞ ለህክምና የሚያስፈልጉት ማስቀመጫ አገልግሎት የሚውሉ ሼልፎች አሉ እዚህ ጋር። ወለሉ ሙሉ በሙሉ ደረጃውን በጠበቀ ማቴሪያል ነው የሚሰራው። እሱም ተሰርቷል። ኤሌክትሪክ ሲስተሞች እዚህ ውስጥ ኤልኢዲ ላይቶች አሉ። ለሼልፉ እዚህ ጋር ለሚቀመጡ ነገሮች በቅርቡ አግኝቶ እዚህ ውስጥ ስራውን የሚሰራ ባለሙያ ለአገልግሎቱ ምቹና እንደ አስፈላጊነቱ በየቦታቸው የሚቀመጡ ለማድረግ ነው የኤሌክትሪክ ሲስተም የሚሰራ አለ። ኤሲ እዛ ኮምፓርትመንቱ ላይ እንደምታየው ኤሲ አለ። ኤሲ ሞመንተር ነው፣ እዛ ኮምፕሬሰር ነው ያለው። ቀዝቃዛ አየርም ሙቅ አየርም እንደ አስፈላጊነቱ ለፔሽንቱ እዚህ ውስጥ ለገባው ታካሚ የአየር እንትን የሚሰጠው ነው እዛ ኮምፓርትመንቱ ላይ ያለው፣ ከውስጥ በኩል የምታየው ማለት ነው። ከላይ ያለው ደግሞ ይሄ ፋን ነው፣ ሞኒተር ኤሌክትሪክ ሲስተም ነው። እዚህ ውስጥ የታመቀውን አየር ወደ ውጭ የሚያስወጣለ ነው በጣራ ላይ በኩል ያለው ማለት ነው። በተጨማሪ እዚህ ላይ የኤሌክትሪክ ሲስተሞች ቅድም ስገልጽልህ ከ12 ቮልት ወደ 220 አውትፑት አለው እዚህ ላይ። ምክንያቱም የተለያዩ የህክምና እቃዎች አሉ እዚህ ጋር እንደ ሳክሽን ማሽን መካኒካል ቬንቲሌተር ሊሆን ይችላል። እንደ አጠቃቀሙ ለዛ ምን የሚያስፈልጉ የሚያገለግሉ አድርገን በኢንቨርተር ተጨማሪ የሆነ የኤሌክትሪክ ካፓሲተር እዚህ ውስጥ እንዲገባ ነው የምናደርገው ማለት ነው። ህሊና ገንቢ ምግቦችም በተመሳሳይ መልኩ አሁንም በህፃናት ምግብ ዙሪያ የተፈጠሩና ወደፊት ሊፈጠሩ የሚችሉ ችግሮችን ለመፍታት እየጣረ ያለ ድርጅት ነው። በዚህም በቅርቡ በቀላሉ ጥቅም ላይ ሊውል የሚችል የእንቁላል ዱቄት ለማምረት ጉዞ ጀምሯል። ሲመሰረት በወር 40 ቶን ነበር የሚያመርተው። ፕላምፒነት ብቻ ነበር የሚያመርተው። በጣም በድርቅ ለተጎዱ ወይም ነው ሲቪር አኪዩት ማልኒትሪሽን ለምንለው አይነት ካታጎሪ እንደ ማከሚያ ነው፣ ትሪትመንት አይነት ፕሮዳክት ብቻ ነበር ይዘት የተነሳነውና በወር 40 ቶን ነበር የምናመርተው። ዛሬ ላይ በቀን 40 ቶን የማምረት አቅም አለን። ፕሮዳክታችንን ጨምረን በመጠነኛ ጉዳት ላለው የደረሰባቸውን ወደዚህኛው ወደ በጣም ሲቪር ወደ ሆነው ሳይሄዱ በፊት ትሪት ለማድረግ የሚችል ፕሮዳክትም ጀምረናል። አሁን ደግሞ ወደ እንቁላል ፓውደር የሚሄድን ነው። አሁን እነዚህ ፕሮዳክቶች ህክምና ናቸው። አንድ የህፃናቶቹ ከተጎዱ በኋላ ትሪት የምናደርግባቸው ፕሮዳክቶች ናቸው። አሁን ግን እኛ ይሄ ኦልሬዲ በዓለም አቀፍ እርዳታ ድርጅቶች እየተገዙ በጤና ጣቢያዎች በሙሉ የሚከፋፈሉ ህፃናቶቹ እየተመዘኑ ከኪሏቸውና ቁመታቸው እድሜያቸው እየተመዘነ እየታየ የሚሰጣቸው ፕሮዳክት ነው። ይሄ አንድ ትሪትመንት ህፃናቶቹን ትሪት የምናደርግበት ሆኖ ግን ደግሞ ወደዛም ደረጃ ሳይደርሱ ፕሪቨንት የምናደርግበት በቃ ወደዛ እንዳይገቡ ልጆቹ ወደ ህክምና ሳይደርሱ ጤናቸው ተሟልቶ ቢሄዱ የሚያድጉበትን እንትን ፕሪቨንት የምናደርግበትን አይነት ፕሮዳክቶች ነው እያሰብን ያለ ነው። ብዙ የማህበራዊ ችግሮች አሉ። እነዚህ ሁሉ የማህበራዊ ችግሮች መንግስት ብቻውን ሊፈታ አይችልም። ሁሉም ጋር የራሱ ችግር አለው። መንግስት ሲፈታ ፖለቲሳይዝድ ያደርገዋል። የኤንጂኦዎች ሲፈቱት ነን ፕሮፊት፣ እኛ ስለ ኢምፓክት ነው እንጂ ስለምናመጣው ለውጥ ነው እንጂ ስለ ትርፍ
አይደለም ይላሉ። የፍቃዱንም የሰጣቸው ድርጅት ሪፖርት እንጂ ትርፍ አይጠብቅባቸው። በዚህ ጽንፍ ደግሞ ፕሮፊት ማክሲማይዜሽን የሚሉት መንግስት ምን ይላቸዋል? የምታመጡት ኢምፓክት አያገባንም። እኛ ድሮም ኢምፓክት አምጡ ብለን አይደለም ላይሰንስ የሰጠናቸው። እንድታመጡ የምንፈልገው ትርፍ ነው። ትርፍ ካላመጣቸውን በኢትዮጵያ ህግ 3 ጊዜ ባንክራፕሲን ብታመለክት በአራተኛው ልትዘጋ ትችላለህ በህግ ደረጃ ማለት ነው። ድሮውስ የማያተርፍ ነገር ለምን መሰረትክ ተብለ። ስለዚህ እንዳየኸው በጣም የተራራቀ አሰብ ፕሮፊት ማክሲማይዜሽን እና ነን ፕሮፊት። ማህበራዊ ስራ ፈጣሪዎች በዚህ በሞደርን ኤጅ መሀከል ላይ ያለን ምን ምንለው ዊ ኢምፓክት ዊ ፕሮፊት። የዚህ ነገር ጥቅም ምንድን ነው ብትል፣ አንደኛ የምንፈታውን ችግር በቀጣይነት እንፈታለን። ሁለቱም ጋር በቀጣይነት አይፈታም ችግሮች። ይሄም እስካተረፈው ድረስ ነው። ፕሮፊት ማክሲማይዜሽን የሚለው ኢምፓክት የሚያደርግ ከሆነ እስካተረፈኝ ድረስ ነው የሚለው። ይሄም ሰስተነብል ሶሉሽን አይደለም። ኤንጂኦ ማለት የዚህን ዓመት ሪፖርት ያቀርብና የተሰጣችሁኝን ገንዘብ ለዚህ ተጠቅሜዋለሁ፣ አሁን ስለጨረሱ ሌላ ገንዘብ ስጡኝ ይላል። ችግሩ እያለ ችግሩ አለ። አሁን ምናልባት ችግሩ ተበራክቷል። ያ ኤንጂኦ ግን ሰስተነብል ችግሩ ሊፈታ አልቻለም ማለት። ስለዚህ እነዚህ ሁሉ ትንታኔዎች የሶሻል ኢንተርፕራይዝ ኢትዮጵያን መመስረት እውን አደረጉት ማለት ነው። እንቁላል በትንሽ በአጭር ጊዜ የሚበላሽ ፕሮዳክት ነው። ፍሪጅ ያስፈልገዋል ትንሽ እድሜውን ለማርዘም። ስለዚህ እንደዚህ አይነት ቦታዎች አሉ። አሁን ለምሳሌ አፋር አካባቢ እንቁላልን ለረጅም ጊዜ ልናስቀምጠው አንችልም። ስለዚህ በፓውደር ፎርሙ ልክ እንደ ወተት እንዳሁን ወተት እንደሚሸጠው በፓውደር ፎርሙ ደርቆ ቢቀመጥ ለእንደዚህ አይነት አካባቢዎችም በትክክል መድረስ ይችላል። ሲዝናሊቲውንም ችግር ይፈታዋል። በዛ ላይ ደግሞ ለትምህርት ቤቶች አሁን ትምህርት ቤት ለምናበላው በአብዛኛው 100 ልጅ ለማብላት 100 እንቁላል ሰብረን ሊሆን ይችላል። ግን 100 ፓውደር ከሆነ ለየትኛውም አይነት ምግብ ይመቻል። ሶ ፓውደር ብዙ ሀገሮች ላይ ለውጥ አምጥቷል። ስለዚህ አሁን እሱን ለገበያ ለማቅረብ ማሽኖች እየተከልን ነው። ከሚቀጥለው ወር ጀምሮ እንቁላል ፓውደር ገበያ ላይ እናቀርባለን። በሀገራችን በተለያዩ ዘርፎች ላይ የተከሰቱ ማህበራዊ ችግሮች አሉ። እነዚህን ችግሮች ለመፍታት መንግስትን ጨምሮ ሌሎች ለውጥ ለማምጣት የሚሰሩ ተቋማት እየሰሩ ነው። ችግሩን ለመፍታት ሲደረግ የሚታየው ግን ከሌሎች ሀገራት በሚገኝ የገንዘብ ድጋፍ ነው። ከዚህ በተቃራኒ ግን ማህበራዊ ስራ ፈጣሪዎች ችግሮችን ለመፍታት መንገድ አለን ይላሉ። የኢትዮጵያ ማህበራዊ ችግሮች መፍቻ ቁልፍ ስራ ፈጠራ ነው ብለን ነው ምናምን። ስለዚህ ምን ምን አለው ዲፊኒሽን ውስጥ? አንደኛ ኢምፓክት አለው። እኛ ከውስጡ ትርፍ ብቻ አይደለም እናገኘው፣ ከውስጡ ማንም የማይተካው ጤና ላይ ከሆነ የሰዎችን ህይወት፣ ግብርና ላይ ከሆነ ምግብን ለእያንዳንዱ ሰው ማድረስ፣ ሃውሲንግ ወይ ቤት ስራ ከሆነ ማናችንም ቤት ያስፈልገናል። ቤት ማንም ሰው መጠለያ ያስፈልገዋል። ትልቅ መጠለያ ነው፣ ትንሽ መጠለያ ነው የሚያነጋግረው። መጠለያ ግን ለማንኛውም ሰው ሰው በመሆኑ ብቻ ሊያገኘው የሚገባው ነገር። ልክ እንዲህ እንዳለን በኢንተርፕረነርሽፕ ችግሮች ይፈታሉ። ሲፈቱ በቀጣይነት መፈታት አለባቸው ብለን እናስባለን። ኢንተርፕረነሩ ሞቲቭ ሊኖረው ይገባል። ከገንዘብ በላይ ማሰብ አለበት። ማህበራዊ ስራ ፈጣሪ የደስታው ምንጭ የሚያገኘው ገንዘብ አይደል፣ የደስታው ምንጭ የሚያመጣው ኢምፓክት። በርካታ ክፍተቶች አሉ። የሚገኙ ክፍተቶችን ግን በእውቀትና በተሻለ አስተሳሰብ የኔነት በሚሰማ መንገድ መፍታት ታላቅነትን፣ ለምሳሌ ከምንከተላቸው መርሆ ውስጥ ትልቅ አስብ ከትንሾ ጀምር አሁኑ አድርግ ብለን እንለዋለን። ወይም ደግሞ በሌላ አባባል ማለት ነው፣ በሌላ ቋንቋ ቲንክ ቢግ ስታርት ስሞል አክት ነው፣ ወይም በሌላም ቋንቋ እንናገረዋለን እኛ ጉዶ ያዲ ጢኖራ ኤገሊ አሙመራ ወዱ ብለን እንለዋለን። ወይም ደግሞ አግዚፍ ካስብ ካብንስቲ ጀምር ህጂ ግበር፣ ወይም ሶማለኛ በሶማለኛ ውሃ ወይን ፍክር የራንተ ቢላ ሀደዳውንዲ ብለን እንለዋለን። ምንድነው ትልቅ ብለን የምናስበው? ማንኛውም የሰው ልጅ ለራሱ ትልቅ ነው፣ ለቤተሰቡ ትልቅ ነው፣ ለሀገሩ ትልቅ ነው። ስለዚህ በየትኛውም ቦታ በየትኛውም ስፍራ ጥቁር ሆነ ነጭ፣ ከገሌ ጎሳ ሆነ ከከሌ፣ በየትኛውም ቦታ ላይ ሰዎች ችግር በገጠማቸው ጊዜ ሊረዱ ጥቁር ሆነ ነጭ፣ ሰዎች ችግር በገጠማቸው ጊዜ በገጠማቸው ቦታ ላይ ሊረዱ የሚችሉ ዜጎች ማፍራት ነው ማለት ነው ትልቁ ነገር። የአንድ አምቡላንስ የተሻለ መሆንና በስታንዳርዱ የጠበቀ መሆኑ በሀገር ውስጥ የሚያመጣው የተሻለ ነገር ብዬ የማስበው ምንድን ነው? ደረጃውን እስከጠበቀ ድረስ ከአንድ ሆስፒታል ወደ አንድ ሆስፒታል
ከአንድ ቦታ ወደ አንድ ቦታ በመንቀሳቀስበት ጊዜ የአምቡላንስ መሰረታዊ ነገሮችን ያሟላ ከሆነ ሆስፒታል እስከሚደርስ ድረስ አንድ ታማሚ ወይም ደግሞ አንድ ተጎጂ ምንም ይችላልን አስፈላጊ የሆነ ህክምና አገልግሎት በአምቡላንስ ውስጥ እንዲያገኝ ያደርጋል ማለት ነው። ያን ያገኘ እስከ ሆስፒታል ድረስ ያለ ምንም ችግር ቶሎ ለቀጣይ ህክምና እንዲደርስ ያደርጋል ነው። ታብታ አምቡላንስ ተመሰረተው በ2001 ነው ተመሰረተው። ሲመሰረት መጀመሪያ የመሰረተው የሳይላችን በሁለት ሰው ተመሰረተው በመስራቹ ባተኩብረትና በአንድ ሹፌር ሆኖ ነው የመሰረቱት። በአሁን ሰዓት ያለው የሳይል 65 ነው ያለነው። 65 ከሁለት አንድ ተሰው ወደ 65 መጣ ያለው ፈተና ያለው መከራ በጣም ዛሬ በጣም ትልቅ ቻሌንጅ አንበዝ ድደረጃ ስንደርስ በጣም ትልቅ ነገር ነበር ማለት ነው። እዚህ ስራ ሲተካከልኩት የዛሬ አመት ሊሆነኝ ነው። ከቴክኒክና ሙያ የአራተኛ አመት ተማሪ ነኝ። እሱን በጨረስኩ ጊዜ ወደዚህ ድርጅት መጥቼ ኪቶችን መስራት ጀምሬያለሁ። እዚህ ስራ እድል በማግኘቴ የቴክኒካል ነገሮች እንዳቅ የመጀመሪያ ዳታ እንዴት እንደሚሰጥ ትሬዲንግ እድሉን አግኝቻለሁ። የትሬዲንግ እድል እና ደግሞ የስራ ልምዶችንም እያገኘሁ ነው። በሀገራችን ያሉ ማህበራዊ ችግሮችን ለመፍታት ከተቋቋሙን ድርጅቶች መሃል ለአብነት የወሰድናቸው ህሊና አልሚ ምግቦችና ጠብታ አምቡላንስ ችግሮችን ለመፍታት ከሚያደርጉት ጥረት ውስጥ በርካታ ሰዎችን በመቅጠር ለበርካታ ሰዎች የስራ እድልን ፈጥረዋል። በስራዬ በጣም ደስተኛ ነኝ። ይሄንን ላመትም እንድቆይ ተረጋግቼ ያደረገኝ ደስተኛ ማለት በቃ ደስተኛ ነኝ። ስራውን ስሰራ ከውስጤ ነው የምሰራው። ይሄ ደግሞ በብዙ ምክር በብዙ ነገር በትሬኒንግ የመጣ ነገር ነውና አንደኛ እርካታ ነው ከምንም በላይ። ምንም አያስፈልግም ብሩንም ትተህ የሰው ልጅ ስራውን ወዶ ከሰራ የትም መድረስ ይችላልና ከምንም በላይ እኔ ስራዬን ወድጄ ነው የምሰራው። በአራትና በአምስት ሰራተኞች ነው የጀመርነው። ከዛ በኋላ ያደግን መጥተን አሁን ይሄን ፕሮዳክት ከጀመርን በኋላ ዛሬ ላይ 220 ሰራተኞች አሉ። ሊናፉልስ ገና አዲስ መረቂ እንዳለው ማስተርሴን በማርኬቲንግ ማኔጅመንት ነው የሰራሁት። እሱ እንደጨረስኩኝ አፕላይ አድርጌ ነው የገባሁት። 2015 ላይ ተቀጠርኩትኝ። ኦልሞስት አሁን ወደ 6ኛ አመት እንጃለሁ። ድርጅቱ በዋናነት የነፍስ ማዳን ስራ ላይ ነው ያለው። ስለዚህ እንደ አንድ ኢትዮጵያዊ ዜጋ እኔም የወገኖችን ወይም ደግሞ በዚህ ምግብ የተመጣጠነ ምግብ በማጣት የሚወጡ ህጻናቶችን ህይወት ከማዳን ከሚሰራው ላይ የራሴን አሻራ እያኖርኩ ነው ብዬ አምናለሁ እዚህ መስሪያ ቤት በመስራቴ። ስለዚህ ይሄ እንደ ዜጋም እንደ አንድ ኢትዮጵያዊም መወጣት ያለብኝን ኃላፊነት እየተወጣ ነው ብዬ አምናለሁ። ተቀጠርኩት 99 አካባቢ ነው እና አንድ 14 አመት ሆኖኛል። ያው ስራ በሚፈልግ ሰዓት ስራ በማግኘቴ እስካሁን ድረስ አለሁ። ስቀጠር የነበርኩት የምርት ግብአት አጣሪ ነበርኩኝ። በማጣሪያ ክፍል ላይ ነበርኩ። አሁን ግን ባለቀነት ላይ በቁጥጥር ላይ የተከታተልኩ እየሰራው ነው ያለሁት። የተቀላቀልኩት በ1999 ዓ ም ነው። ስገባ የነበርኩት በማሽን ኦፕሬተርነት ነበር የገባሁትና ያው የማናጅመንቱም አካል የስራ ሂደትን በማየት ከአመት አመት በማደግ ዛሬ የምርት ግባት የሄድ ኮርዲኔተር ላይ እየሰራው ነው አሁን ያለሁት። በፊት የነበረኝና አሁን አይገናኝም። ባለትዳር ነኝ፣ የልጆች እናት ነኝ። ቤተሰብ አስተዳድራለሁ፣ ልጆቼን አስተምራለሁ። እንደ ሴትነቴ ከትዳር አጋሬ ጋር በመነጋገር ማድረግ ያለብኝን እኔም እንደ አቅሜ ለቤቴ አስተዋጽኦ እያደረግኩኝ እየሰራሁኝ ቤቴን እንትን እያልኩኝ የራሴን ህይወት እየመራሁበት ነው። አንድ ሰው ማህበራዊ ስራ ፈጣሪ ነኝ ለማለት ግልጽ የሆነ ማህበራዊ ችግር የሚፈታው ችግር ግልጽ የሆነ ማህበራዊ ችግር መሆን አለበት። ጤና ሊሆን ይችላል፣ ግብርና ሊሆን ይችላል፣ ትምህርት ሊሆን ይችላል፣ አይቲ ሊሆን ይችላል፣ ሃውሲንግ ቤት ሊሆን ይችላል፣ ብዙ ችግሮች። ስለዚህ ያ ማህበራዊ ስራ ፈጣሪ እኔ የምፈታው ይሄ ማህበራዊ ችግር ነው ብሎ የሚያስቀምጠው ለማናችንም ግልጽ የሆነ ሁለተኛው ትርፍ ሲያገኝ ለዛው ይህንን ችግር ፈታለሁ ብሎ ላለው አጀንዳ ሪኢንቨስት ማድረግ አለበት። እዚህ ያገኘውን ገንዘብ ሌላ ቦታ ሄዶ ሪኢንቨስት ካደረገ ማህበራዊ ስራ ፈጣሪነቱ ጥያቄ ውስጥ ይገባል ማለት ነው።